ወደ ዩአሚዲያ እንኳን ደህና መጡ። ፕሮፌሰር መራራ ጉዲና ያስተላለፉትን መልእክት ይዘንላችሁ ቀርበናል። አብራችሁን ቆዩ። በእነዚህ ልጆች እድሜ አባቶቻችን ዶሮ ወይም ፍየል ለምግብ ሲያርዱ አይናችንን አንገልጥም። ፍርሃት ሳይሆን ነፍስ ስለሆኑ የእንስሶቹ ህይወት ሲጠፋ ለማየት እንኳን የማይደፍር ከሰው ልጅ የማይጠበቅ ጨካኝ ህሊና ስለሌለን ነው። ሰው በአጋጣሚ ሞቶ እንኳን አስከሬኑ ወደ ቤተ ክርስቲያን ሲሄድ ቤተሰብ ሲያለቅስ እንዳንሰማ ቤት ውስጥ እንደደበቅ ነበር። በአጋጣሚ እንኳን ለቅሶን ከሰማን የተመለከተው የቤተሰብ ሀዘን እያንዳንዷን የለቅሶ ቃላት የፊታቸው ገጽታና ድርጊት እያሰብን ለወራት ያህል ከሌሎች ልጆች سنገናኝ በዛ ቤተሰብ ሀዘን ዙሪያ እያወራን እንላቀሳለን። ሌት አልጋ ላይ ሆነን እንቅልፍ እስኪመጣ እያምሰለሰልን እናነባለን። በጥቅሉ ያየነው ሁሉ ለአመታት ቢሆን ከጭንቅላታችን አይጠፋም። የሰው ልጅ ተፈጥሯዊ ስሜት የትም ቦታ እንደዚህ ነው። ይሄ ሰባዊነት ነው። ተመልከቱ፣ በተፈጥሮ ሰው ጨካኝ አይደለም። ነገር ግን ጨካኝ እንድትሆን የሚያለማምድህና የሚያበረታታህ አካል ካለ ጭካኔን ትማራለህ። እኔ በጊዜ ሂደት ዶሮም ፍየልም ማረድና መበለት ለመድኩ። ያሁን ልጆች ደግሞ በየሄዱበት በሚያርጉበት አካባቢ ሁሉ ገና ከጨቅላ እድሜያቸው ጀምሮ ከንሰሳት አልፎ በሰው ህይወት ላይ አረመናዊ ተግባር እንዲፈጽሙ የሚያለማምዱና የሚያበረታቱ ነገሮችን በጥላቻ መልክ ያያሉ፣ ይሰማሉ፣ ይሰበካሉ። ይህን የሚያደርጉት ደግሞ ለስርዓቱና ለሀገር ደንታ የሌላቸው ግለሰቦች ናቸው። አሁን ላይ እኔ ባደኩበት ተመሳሳይ ቦታ እየሆነ ያለው ዘግናይ ነገር ህፃናትና ለጋ ወጣቶች ከተፈጥሯዊ ሰብአዊ ማንነታቸው ያፈነገጠ ስሜት እንዲሰማቸውና የትውልድ ኪሳራ በፍጥነትና በብዛት እንዲፈጠር እየሰሩ ያለ ውጫዊ ጨካኛ አካላትና ሱሶች መኖራቸውን በግልጽ ያሳያል። ስለዚህ ሀገርን ትውልድን ለማዳል ሲባል ለጊዜው ተጠያቂ አካላትን ለይቶ መንግስት እርምጃ መውሰድ አለበት። በዘላቂነት ደግሞ መንግስት መሰረታዊ ችግሮችን ተረድቶ የትምህርትና ሌሎች ማህበራዊ ፖሊሲዎችን ማስተካከል አለበት። ሙራን ጉዳዩ የትውልድን ማዳን ጥሪ እንደሆነ አስበንና ትኩረት ሰጥተን የመፍትሄ ግብአቶችን ማቅረብ አለብን። መላው የኢትዮጵያ ወላጆች ለልጆቻችሁ አስተዳደግ ትኩረት መስጠታችሁን እንደቀላላችሁት ኢትዮጵያን ፈጣሪ ጠብቃት። ኢትዮጵያን ፈጣሪ ጠብቃት። ማታ ማታ አማራ ሚስቶቻቸውን አቅፈው የተኙ ቀንቀን አማራና ኦሮሞን ያጋጫሉ። በተጨማሪም ፕሮፌሰር መራራ ጉዲና እኔ ኦሮሞ ነኝ፣ በኦሮሞስም ከሰውነት ወርዶ የሚንቀሳቀስ ሰው ሳይ እናደዳለሁ። አሁን እየታያለው ኦሮሞን በጭራቅነት ኦሮሚያን ደግሞ በገሃነም እሳትነት የሚያስፈርጅ እንቅስቃሴን እቃወማለሁ። ትላንት ነጻውጥቻለሁ፣ ዛሬ ልዝረፍህ፣ ንብረትህን ላውድም፣ መንገድ ልዝጋ፣ ያ ካልሆነ ግን ዘግዝቄ ሰቅልሃለሁ የሚል ቡድን በፍጹም የኦሮሞን ህዝብ ሊወክል አይችልም። በኦሮሞ ህዝብ ላይ የተጫነው ድህነት መሆኑ እየታወቀ በስንት ብድር የተገነባን ፋብሪካ ማጋየትና መዝረፍ ለኦሮሞ ጠላት መሆን እንጂ ተቆርቋሪነት አያስብልም። ኦሮሞ በራሱ ትልቅ ታሪክና ትውፊት ያለው ህዝብ ሆኖ ሳለ ምክንያት እየፈለጉ ከሌሎች ወንድሞቹ ጋር በማናከስ ራሳቸውን በፖለቲካ ንግድ ላይ ያሰማሩ ግለሰቦችን መንግስት ኃይል ሊገባል ብለዋል።